ተመለስ ብላ ወጣች የልጁን ትራስ በእጇ አስተካክላ ፀሐይ ሳትወጣ ስለበሰች እኔ ግን ቃል እንኳ አላገኘሁም። በኮሪደሩ ውስጥ የሻም ሽታ ቀርቷል። በሳህኗ አጠገብ ትንሽ ማንኪያ አለ። ሕይወታችን እንደተቋረጠ አረፍተ ነገር መሃል ላይ ቀርቷል። ሌሊት ላይ ፍሪጁ ያን ድምፅ ያወጣል። እኔም እስካሁን አልጋው ላይ ቦታ እተውልሻለሁ። ስልኬ ሲበራ ልቤ ይደነግጣል። እሷ ናት ብዬ አስባለሁ፣ ግን ሌላ ሰው ነው ወይም ማስታወቂያ ብቻ። እኔ ግን አሁንም ድምፅሽን እጠብቃለሁ። ልጄ እማማ ቅዳሜ ትመጣለች አለኝ እና ያለን አልኩት። ከዛ ወደ ሻወር ገባው ማንም እንዳይሰማኝ። ልቤ ሲሰበር አንዳንድ ሰዎች ሲሄዱ ልብሳቸውን ብቻ አይወስዱም፣ የቤቱን ድምፅ አብረው ይወስዳሉ። አሁን ቤቱ ተት ብሏል፣ የኔ ጸጥታ ከጩኸት ይከብዳል። ምክንያቱም በሁሉም ዝግ አንቺ አለሽ፣ ግን አንቺ የለሽ። አንቺ የለሽም።